Oye. A ver. Dale. ደህና ነኝ። ወጣልኝ ነው ወጣ ብላልኝ ነው እንጂ መች አወራ ነበር። እንደዚህ ቪዲዮ ምን አምሮብኛል? እውነትህን ነው። ወጣ ብላልኝ የሴትዮዋ ስለወጣች ልኝ አሰሪ። እስኪ ልይ እንደዚህ ወጣ በል፣ እንደዛ ወጣ በል፣ ዝቅ በል እስኪ ከፍ በል። እኔ አንተ አምሮብሃል። አንተ እኔ እየኝ ምን እያደረክ ፎቶ እያነሳኝ ፎቶ ልክ እንዳለው ደግሞ ሌላ ቀን ሰው ወጣልኝ እንዲሁ ተቆባብጄ ምናምን። ስመጣባ በቃ ትጨቃጨቃለች። በቃ ይህን አልሰራሽም፣ ይህን አላጸዳሽም፣ ይህን አላረግሽም፣ በቃ ብዙ ነገር ነው የምትለኝ። ግን ምን ታደርገዋለህ? እችላለሁ። በቃ ሴትዮ ጭቅጫቃ ናት፣ እንደዛ ነው የምትለኝ። አሁን ራሱ መምጫዋ ቆየን፣ ብዙ ካወራን እና መምጫዋ እየደረሰ ነው። ልዝጋና ስራ እንደሚሳ እንደሰራ ሰው ልብሴን ቀይሬ ቁጭ ብዬ ተፍ ተፍ ልበል። እንደውም ጀረስ ተደረገ መሰለኝ። ቻው ቻው ቻው። ወይኔ ግደለችኝ። ትገለኛለች። የሆነ ስመጣ ትጨቃጨቀኛለች ምናምን ነገር። ከአንቺ አሰሪ አንቺ እንደዚህ ነች ነው የምትለኝ። ትጨቃጨቀኛለች። ተም ትጨቃጨቀኝ ነው አ ወይኔ መዳም ጨቅጫቃ ናት። ቻውሽ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ቻናል የተከታታዮች በሙሉ ማለት ነው። እስኪ ስንቶቻችንን መዳማችን ስትወጣ ልብሳችንን ቀይረን ለባብሰን ብለን ቪዲዮ ማውራት ያለብን ሰው ጋር ቪዲዮ እናወራለን። እንደዚህ በቃ አይደለም፣ ፎቶዎችን እንነሳለን፣ ቪዲዮዎችን እንቀረጣለን ምናምን ነገር። ከዛ የተሰጠንን ስራ ሳንጨርስ አሰሪቱ ትመጣለች። ከዛ በቃ ትጨቀጨቀናለች። ምክንያቱም ስራችንን በአግባቡ እየሰራን አይደለም። ግን መዳሜ ትጨቃጨቃለች፣ መዳሜ ጨቅጫቃ ናት፣ አሰሪ እንደዚህ ናት እንላለን እኛ ማለት ነው። የእኛ ጥፋ ግን አይታየንም። ስንቶቻችንንስ በቃ እስኪ ስራችንን በአግባቡ የምንሰራ ሴትዮቱ ኖረችም አልኖረችም ስራችንን በአግባቡ የምንሰራ ከሆነ ከአረቦቹ ጋር ጭቅጭቅ አይኖርብንም፣ ከአሰሪዎቻችን ጋር ፒስ እንሆናለን። በቃ የተሰጠነው ስራ ከሰራ በምን እንጨቃጨቃለን? እና ስንቶቻችንን ደግሞ ስንዳሆኑ በቪዲዮ እንዳያችኋት ቪዲዮ ትከፍታለች ሴትዮዋ፣ እግር ጠብቃ ቪዲዮ ታወራለች ቁጭ ብላ ምናምን ነገር ምናምን ነገር። ከዛ አሰሪዋ ስትመጣ አሰሪ የጨቅጫቃ ናት፣ የኔ አሰሪ እንደዚህ ናት፣ በቃ ምናምን ነገር። በእርግጥ ይጨቃጨቃሉ፣ አረቦች ስልክ ደግሞ አይወዱም። የተሰጠንንም ስራ በአግባቡ ካሰራ ይጨቃጨቁናል። ግን ከመዳምሽ ጋር ላለመጨቃጨቅ ስራሽን በአግባቡ መስራት፣ እንደገና ደግሞ እሷ ኖረችም አልኖረችም በቃ የራሳችንን ግዴታችንን አቀን መስራት። ያ ከሆነ ከመዳም ጭቅጭቅ ነፃ እንሆናለን። ታታሪ ሰራተኛ ብንሆን ደግሞ ራሳችን እንለውጣለን። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። እንሻአላህ ብቻዬን ስለሆንኩ ነው ደግሞ እንግዲህ ወደፊት ደግሞ ምናምን ምናምን ነገር ቀርጬ እለቅላችኋለሁ። ቪዲዮውን ተከታተሉ። ቻናሌ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉልኝ፣ ኮሜንት ጻፉልኝ። ላይክ ላይክ ደግሞ እፈልጋለሁ። አዲስ ጀማሪ ነኝ እኮ ምን ችግር አለው ላይክ ብታረጉ። ወዳችኋለሁ። ሰላም ሁኑ። በሌላ ቪዲዮ እስክንገናኝ ቻው ቻው።